እንጀራ አይቀርብም ካለወጥ ይቆይ ግድልሽ አረ ማሚ ራበኝ እንዴ ምንድን ነው ወደ ባባራለ ምንድን ነው ነገሩ ወይ ዶሮት ማደረሰ ለኔስ ዋ ኮዲ ኮዲ ይበላኝ ዋ አንተ ታንተቴ ዋኔ ማማዬ ወል ማሚ አረ ወለ ነገር ተቆስሎ ሳርገስችን ወራ ባለቀሱ ጉቦይ የምንጥም ስኖሱ እ ወይ ጉድ እንዱ አለም ነይማ አባትሽን አስታጥቢ ቶሎ እናንተ ታጥባችኋል አይደል እናንተ ቁጭ ብላችሁ በቃ ራበን ብቻ ነው ታውቁት በይሽ ይያሽ ይሄ አስታጥበኝ እንጂ መዳፊክ ይባረ አሩ ተስተ ተጣደፋለ ቁምባል ያዘው አለምዬ ነይናቴ ሳባቁ ጭምላ በቃ እንደው ገባንም ድስቱስ እናት የለሷ ግን ታው ግን ወለጊ ማም በቃ ወሚ በጣም እናታችሁ ታወቀች ነው አረክሽለት በልፕላስቲ አትከታለ አሁን ከነ ጋህለ ማለት ነው አጥንት አባዬ ቆይ አጥንት ገና ነው አባዬ ባልክልና በአጥላ ባልኩኝ ለመንፈስ ቅዱስ የተባረከ ይሁን አባዬ እንድም ላኳል አልኩም ባርክልኝ ያልኩት እናንተ ምንድነው የዘመኑ ልጆች እንብላ አትሉና ደግሞ ስብሐት ነው ትላላችሁ ባርክልኝ የሚባለው እኮ በእድሜ የበሰለ ወይም ደግሞ በሃይማኖት የበሰለ ትልቅ ሰው ነው ሲወል ነው እንዴ ዘመኑ ልጆች አሁን እንብላ አትሉና የተባረከው ትላላችሁ በቃ እንብላ ነው የሚባለው እንብላ በቃ ነው ጥሩ ትምህርት ነው እኔ በበኩሌ ተመችቶኛል አለሜ እኔ እኮ ግርም የሚለኝ አባዬ አለም ስትበላ ልክ እንደ አሜሪካ ጣልቃ የምትገባ ነው የሚመስሉ አለም እንዲሁ አጥች ቅድም እኮ እናቷ ትን እንዳይል ስትላት ተሰማው ነው ዘይ ለቦቲ ሰንጠቃኝ ማናላት ፎከሪ ወትሮ ጭንቀታም ነው የሚባለው ይሄ ልቦና እንኳን ሲበቃ አባዬ እንጂ ለመሆኑ አማላጫታ ደለሽ ነው አውና አባባ አይዞሽ ማሚዬ ወይ ለኔ ቋጥ ታላደረክሽልኝ አርግና ብላ ለስ ድጋፍ ነው ምንም ተደረገላችሁ አይደል እንዴ ብላዝም ብላ የራስ አይደለም እዚህ ሊገቡ ነው ግራ ወጣ ሌላ አለ እንዴ ባሚ አለ ፈረሰኛ ነው አባቱ ነው እሺ ፈረሰኛማ ለባልና ለሚስት ነው አሁን አስበን ቢገብርሽ እኮ የሰባዊ የሴትነት መብት የተነካለ ብራ ከረዩ ልጅ ነው ስለላቸው ለማለት ማብዬ ግን ፈረሰኛ ማለት ነው ፈረስ ነው አይደል እኮ ነው ልብ ብለህ እንደው አጥንቷን ያትስ ይኸው ፈረስ እኮ የሚጋልብ እኮ ነው የምትመስለው አንተ አላያትም እንደማሳየት ገፋኛው ገና ገፋኛው ገና
ማሚቴ ወይዬ አረ እንደ ተረ እንደ አፈርስ ወንጀ ግን ለራስ ያስጠርግዝም ታያለሽ እንዴት ማሚቴ ወይዬ አና ጉርሰሽ አና ጉርሰሽ ጉርሰኝ እናትና አባቴ ነኝ ላጉርሳችሁ እንዴ ያው ላጉርሳችሁ አረ ተው ና በልሽ ያጉርሰና ተው እንጂ አለምዬ ሳባ አሁን ተልተሎ ብሉና ይውላችሁ ቤቱን አዘጋጅታችሁ ቡናውን ቀርቡ ባርጋችሁ ጎረቤት ጥሩ ትያስካለን ጋሽ መሐመድንም እንዳትረሱት ፋጥ የታችኛው ባለ ሱቋ ጥሩ ሊባካችሁ ጥሩ ወዳጀና ተሷ ጋሻለስ ትያስካለን አርቋው ተሷ ማከመታለች እናቴ ጋሻለማ ይውላላለች ማን ነው ደሞ እንትና ሰለሞንንም እንዳትረሱት አረበሱ አይተራሚማ ምሳንት ላይ ስለምንበላ ቶቶሎ በሏ ሰዓት እኮ ሄደ ቶሎ ነው ጌታችን ጌታ በረከት የሆነን ፍቅር የማታማታን ጎዶሎም ማያውቁ ደሞን ሁሌም ጎተራቸው ስንቱን ያጠገበው ደሞ ሙሉ ሞሰባቸው ከሸረፈው ሙላቱ ከሰኞው ከመሩ ሆ መቼም ላይጎልናቸው ሆ ሙሉ ነው መንደሩ ሆ አመየም በቀበይ ደሞ ካገር ተበብሽ የጆርቅሻ ቦላው ደሞ ያምራል ተለትሽ ሽብያሎ መቀነቱ ከወገብሽ ያለው ሆ ሁሉን ቻያንጀትሽ አዚ ሙሉ ተራጋሱ ባሉ ጎልበሰ የኔ ልጆች እንድቆናቸው አሰው ጋር መብላት ሲወዱ ባህል የሆነ ጊዜ እንግዲህ ኢትዮጵያዊ ባህላችን ይሄ ነው አብረን መብላት አብረን መጠጣት አንድ ላይ አብረን ማሳለፍ ነው ሌላ ምን ነገር አለ ሰይ ግን ወይ ወይ እኮ ደግ እኮ ነው ደግ እኮ ነው የኔ አሲናብል ገናጨዋተዩ እንግዲህ ዛሬ በዓልም አይደል ያውም የገና በዓል የደስታችን ቀን ነው መቼም በደስታ ቀን መመረቅ ያለ ነው ስለያቶ ከበደ ካንተ ይጀምራል አረረ እናንተ አሻል ነው አግደላችሁ አግደላችሁ ካላችሁማ እንግዲህ ደስታ ሳይለየን ስቀን በየለቱ እንወራለን ገና ቻልቅበታል እንግዲህ መቼም አመት ባሉን እንግዲህ ህቅፍ ድግፍ አድርጎ እዚህ አደረሰን ከቁጥር ሳያጎለን እንግዲህ የዛሬ አመት ደግሞ መቼም አመት ባል ሁልጊዜ እኛ ጋር አዲስ ነው ሰርክ አዲስ ነው የምንታወቅበትን በአመት ባል አብረን ሆነን በጋራ በፍቅር ሳንለያይ ባህላዊ ሴታችንን ጠብቀን እንኖር አድርገን እንግዲህ ያልወለደ ይውለድ እነኝ ኮረዶችም እንግዲህ ይደጉ ይዳሩ ይኳሉ ወግ ማረግ ይብቁ አዎ እኛም ትልልቆቹን እንግዲህ የምንጦር ያድርገን አህያ በወለደች አረፈች ይባላል ልጆቻችን ይደጉ ወግ ማረግ ይድረሱ ተምረው አገራቸውን ጠቃሚ ለኢትዮጵያ አገራቸውን የሚያስቡ ወገናቸውን የሚጠቅሙ መልካም ዜጎች አድርጋቸው ይኸው ነው እንግዲህ አይደል እንግዲህ ማሚዬ አንቺ ሳትመርቂ እንዴ ልመርቅ ብለ ነው? አዎ መርቂ። እመርቃለሁ። ባሉ እንግዲህ የሱሰካሁ ሳይለየነሁ የከርሞሶሁ ይበረነሁ እንኳን እንኳንሁ አደረሰነሁ እሱ ፈቅዶሁ ለዛሬው ቀነሁ ይሄ ነገር ሙዚቃ ነው ምርቃት ነው አንተ ነገር አዩ ሙዚቃ ነው የሚመስለው ምርቃት ነው እንግዲህ ሰው ያለው ነው የሚመስለው እንጃ ሰው ያለው ነው የሚችለው ዘምዘምና ጎረቤታችን እትያስካላ እርሶ ሳይመርቁ ያረ መርቃለሁ በልቼ ተጥቼ ማመርቃለሁ እንጂ ደበሬ ሻኛ ተሰው በላይ ያወላችሁ የሚጎዳና ይስጥልን መተናነታችሁ አንጋችሁ ሀገሩን ጥጋብ ቄው ሰላም አውድማው ፍሬያማ ያደርግልን የታለች ቤቱ እመቤት ባንዴ ፈቃድ የሆና መቱ አሰናገማታኒ ዮ አሲናገናይ አሲናበለይ ኩቱም ጌታ ዮ አሲናበለይ ዮ አሲና
ችግር አለበት? Asinabel, asinabel, metachilengena, asinabel.